سلام تنهاش تلین یه تکبرات شو تملکات و چرچن اندیت علاشو به زاریوی آریانگ دهچن یا متوس کیت مایه بیزنس سو تبلویت شلموتن انکارانا گابزیس راسو من نگار بلاشو یهونال اینی سو عتو زن به ساتون عتو با متو یا سکه تامای بیزنس سو چل ما تو درلای آن دنیا به مدت شلموال یه زارنگ دهچن ساتون عتو که ساتو گار کویت نارگالن ارشده کبده برنامونی یه مرلو کنن تگار کویالو درگزه Kwana bodi salam. Ne zende basatu baralo. Ye zendro ye businessman award shalami. Kwana tuzi mizi bata bistani. Tewulite ya kafika baral basalaya. Why, እውነቴን ነው እንዴ እናቴ በፎቶ የምታሳየኝ ሰው ራሱ ነው ያየሁት ወቆይ ማን ናቸው እሺ የዋሊያ ኢንዱስትሪ ባለቤት አቶ ዘነበ ይባላል አህ የዋሊያ ኢንዱስትሪ ባለቤት አቶ ዘነበ አባቴ አንተ አሁን ልክ ነው ማጨፍ ጀምራል ብን ጀምራለሁ እንዴ በጣም እኮ ሀብታም ናቸው እኮ ዮላ ብራ ጀዚን ሰው ማንነት በደንብ አጣር ተጠብቀኝ አረ ችግር የለም ይጣራል ግን ያው ቢኒ እንደምታየው ኑሮ አረ ችግር የለም ነገ ገንዘብ ልከላለሁ ይኸውልህ እኔ በሚቀጥለው ሳምንት ወደ ሀገር ቤት እመጣለሁ እሺ እሺ በቃ እኔ እደውላለሁ አብን እኔ እደውላለሁ እኔ እደውላለሁ እሺ እሺ ቻው እደውላለሁ እሺ ተመቸ? እሺ በጣም ማሪፍ ልጅ ተሽንኩርት ይሆንልሽ ልጅ ሳባው ብትል ትምህርት ደረጃውን ብትል አሰለ ያፈልጭ አሁን በቅርብ ይጨርሳል እሱ ደሞ የዋሊያ ኢንዱስትሪ ባረገ ልጅ ክረምት አይውድ በቃ የፈረንጅ ዶሮ ክረምት አይውድ ማለት በቃ በጋ ሀገር ይዞናል ምንም አልቀረው የኢትዮጵያ ነው ዳክሱ ምናምን የኛ ነገር አያውቅም አሜሪካን ከግርስ ከራሷ ምንም በቃ በስተት እንኳን ሩሲያ ሄዷል አብራም ደና ነ ደና አረ እሺ በለ እየው ነው አረ አንተ ዳድ ቆንጆ ነው ስታይል ትልቅ ይመስላል እዚህ ነው ከኛ ሰፈር ጀርባ እዚህ ሰፈር አዎ ኑሮ ኑሮ እንዲያረግል ብሉ ወይ ፎቶ ላምጣችሁ እስቲ አንዴ እንዴ አዎ በላም ለበለ አይ ከሉ ጋር ላምጣችሁ እንዴ አባባ ቆንጆ እኮ ናችሁ አረ ከፈገግ ማነው አዎ ትንሽ ፈገግ ምንድን ነው የምሰራው? ብዙ በጥቃቅና አነስተኛ 5 ለ5 ተደራጀን ከቀበሌ ገንዘብ ተበደርን አሁን ንባንባለው ነው የከተማ ንባንባለው ንቡም ከተማ ውስጥ ነው አንባለው እዚህ በማል አትክልት ተከላለው አንዳንድ ስብሰባ ሲኖርም ጥሩም ባነፋለው ሰፈር ውስጥ አታውቁኝም እኮ ናፋለው እኮ እናንተ በርዳይ ሁሉ ቆሜኮ አታምጡ ነው ሰላም ለ
ሁሉ እንደዚህ ነው የምትወሩት አይደል? ምግቡን ነው? አንደ ሰበን እንዴ? አረ ዝግነታችሁ ነው የምታጣብኝ። ኢትዮጵያዊ አንተ ግን ኢትዮጵያዊ ነህ አይደል? አውካስተራችሁ ከዚህ ያመጣዋ ከንዱ ምን ይሻለናል እንዴ? አይ ሳንቾ ብላ ይበላ ምንድነው ዛሬ ማርያም እንዴት እጥት ነው የሚሰበስባቸው? አረበላ አረበላ እንትና እኛን ሳጀምረን ብንወጣ ይሻላል። አይ ሳንቾ ምንድነው የምትሾካሾኩት? ነገረው ራስ ነገረው እልይ አንቺ ምን እንትለብቂን ጀመር? ኖ ዳዲ በትምህርት ቤታችን ወደ ዋሳ ጉዞ አለ። ስለዚህ እንትን ስለዚህ ዳዲ ያው እናስፈቅዳችሁ እንዳታስቡ። አይዙሪያ ተምቱ ስለዚህ እንዳናስብ ነው። እኔ ምለው ገንዘብ ለመጠየቅ ምንድነው የሚያሸማግቃችሁ? ማታ ዲዘርት ነውስ? በራል በዛ ሁሉ እንደ ዲዘርት አልሽ። ምን አገባሽ ፈልገው ነው እንዴ? አረ ተቀላቀለበት ዲ ስድስት ወር አልበላም ከዚህ በኋላ። እኔ ምን ያ በቃ ከቢሮ ሰዶ 10 ሺህ ብር አስቀምጨላችኋለሁ። ለሁለት ዳዲ ለምን ለአንተ 10 ሺህ ለሱ 10 ሺህ ለሁለት ያንሳል እንዴ? ተረፈ ወዳቸዋለሁ። እሺ እኛም ነው ዳዲ 10 ሺህ ያቺ 10 ሺህ ላንተ 2 ሺህ ሰጣለሁ። 10 ሺህ ለሱ 10 ሺህ ለሷ። ይሄ እንግዲህ ነበር 28 ተመዝግቦ ኮንዶሚኒየም መግባት። አማም ዝም ብሎ ታድላችሁ ወይ? አሁን እዛ ሶፋ ላይ ደሞ እጅት ልጅ ለጥ በል። ሾዳጂ እንደና እንደና አላለ። በስማ ማምሮ ባለለ ዳት ደሞ ጥርስን አስተከልክ? ምን አስተከላለሁ? መከራ ነው የተከልክብኝ እንጂ። አሁን እዚህ ሀገር ጥርስ 32 ጥርስ ምን ያደርጋል? 1 ኪሎ ስጋ 180 ብር በሚበላበት ሀገር ላይ ሌላ ጥርስ ሌላ ድንጋይ እንዴ? አንተ ቆይ ጥርስ ለስጋ ብቻ ነው የምትፈልገው? ምን እቺን እናት ሀገሬ ልጋጣት? ታምርብ ድገማ እንዴ በእናት አንተ በርገር አይ የበርገር ሳቅ እንደዚህ ይላል አንተ የሚለው የኛ ደረቅ ሳቅ ነው ፉጨት ብለው። አረ በእናት አንተ በቃ ቀልደኛው ነው ቀራ አይደለም እ ግን እኔማ እንደው አሜሪካ ግርም ዘይ ብዙ ነው ለማለት ምን ገረመ በእናት የአየር ንብረቱ ይባላል። አረ ተው ደግሞ በጣም ይገርም እንጂ ያ 10 አመት ልጅ እንግሊዘኛ እንደዋ እኛ እኮ ዩኒቨርሲቲ ይማርኩ ዶርናም እንደው እኮ አይለዩም። እኛ እንሻላለን እኮ እየለቀቀምን በድፍረት አብዙ አንድ ሁለት ኮስተር ግን ያው እንደውሃን ምገረኛ ነው ጭፈራው ሲል ታያለ። በቃ እንደዚህ ገዳዩ ነው ቀር አይደለም። እስቲ ለማንኛውም ሆኖ ዳና ጉዳችን ንግባና የአባቴን አድራሻ ማለት የቢሮን አገኛል። አቤት ማን? ይግባ ይግባ ይግቡ።
ጤና ይስጥልኝ። ጤና ይስጥልኝ። ማልበል እርሶ እኔን እንኳን አያቆኝም። እርሶን ፍለጋ ነበር የመጣሁት። ጥሩ ተቀመጣ። እሺ አመሰግናለሁ። ፊትህ ግን አዲስ አልሆነብኝም። ከዚህ በፊት እዚህ ድርጅታችን ውስጥ ስራ ለመቀጠር ሲቪ ምናምን አስገብተህ ነበር? አይ ለመጀመሪያ ጊዜ ነበር የመጣሁት። ኦኬ ምን ልርዳ? ስሜ ቢንያም ይባላል። የጸገነት ልጅ ነኝ። ጸገነት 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 መልካሙ ጸገነት እኔ አላምንም። ጸገነት ያ እንዴ? አንተ የጸገነት ልጅ? አዎ። እኔ አላምንም እንዴ አንተ። እንዴ ነህ? አለሁ። ደህና ነህ ወይ? ሰላም ነህ? አለሁ እግዚአብሔር ይመስገን አለሁ። እሚገርም። ሰላም ነህ? ደህና ነኝ። አረ ቁጭ በል እሺ። ተቀመጥ። እሺ ወይ ጉድ! እቺ ከብዙ አመታት በኋላ እሚገርም ነው። አሁን ጸገነት የት ነው ያለችው? ጸገነት አሁን በህይወት የለች። ኦ አምላኬ! በጣም አዝናለሁ። ቆየች? 13 አመት አለፋት። ረጅም ጊዜ። እኔና እናቴ በጣም ጥሩ ወዳጆች ነበር። በጣም ጥሩ እህቴ ነበረች። በጣም እህትስ ቢሉ እህት መሰለች። እንዴ አፈሩን ገለባ ያርግላትና እባክም ሳይበላን ጫወት። ኦኬ እሺ ደስ ይለኛል። እሺ ታዲያ እኔ እንዴት አወቀኝ? የእርሶን ኢንተርቪው በቴሌቪዥን እያየሁ ነበር። እና እኔ ያለውን ፎቶ ከእርሶ ጋር አመሳስዬ እዚህ ድረስ ላገኘሁት ነው የመጣሁት። ኦኬ በጣም አመሰግናለሁ። ምንም አይደለም። ግን ምን አይነት ፎቶ ባክ? ቆይ እንደውም ላሳየው። በጣም ጥሩ ዘመድ ወዳድ ነህ። ደሞ እኮ ቁርጥ እናትህን ነው የምትመስለው። አመሰግናለሁ። ኦኬ አባትስ የት ነው ያለው? እዚሁ አዲስ አበባ ነው የሚኖረው። የት? እዚሁ? ምንድን ነው የሚሰራው? አልሙኒየም አስመጭ ነው። እንደኔ? ማን ነው ስሙ? አቶ ዘነበ ይባላል። ስሙ ዘነበ ይባላል። ዘነበ እንዴ? ዘነበ ሻቃ? እሱ እኮ ካረፈ ቆየ። እንዴት አይነት ወዳጅ የነበር መሰለ። የኔ አባት አልሞተም። ዘነበ
አሁን የምነግሮት ነገር በጣም ይከብዳል። ምን ነው የሚከብደው? ተናገረ። እኔ ማለት ከስድስት አመት በፊት ከጸገነት ወልደ ከልጅ ልጅ በስማ ሙሉ መንፈስ ቅዱስ አትምንም ታራው ከስድስት አመት በፊት ወልደከኝ የመጀመሪያ ልጅ ነኝ። አሃ ይሄ ደግሞ አዲስ የገንዘብ ማግኛ ዘዴያችሁ ነው? እኔ አንተን ገንዘብ ፍለጋ አይደለም የመጣሁት፣ ያባትነት ፍቅርህን ብቻ ነው መፈልገው። አንተ ስማ እኔ ጋር መተን እንዲበቀላል የሚሳካል እንዳይመስልሽ። አሁን እቺ ያስካትን ብላና ውልቅ በል እንዴ። አባቴ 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 እንድና ፈልገው እቺ አይኑን በጨዋጥ ወኮ ነው የመጣው። ሰው ትንሽ አይኑን ሰበር አያደርግም? በስማ የሚገርም እኮ። እሱ እናቴ ናት ከሚላት ሴት ጋር ግንኙነት ነበርህ? ድሮ ሃይ ስኩል እያለን አብረን ተምረናል። ጥሩ ወዳጅም ነበረች። በቃ ለኔ አትደብቀኝ ዘኔ። ይሄ ጉዳይ እየሰፋ ከሄደ ብዙ ችግር ሊያስከትል ይችላል። አንተ ደግሞ ታዋቂ ከሚባሉት የቢዝነስ ሰዎችና ለማታዊ ባለሀብት ከሚባሉት መካከል አንዱ ነህ እንዴ? ይሄ እኮ የክብር ጥያቄ ነው። ተው እንጂ አንተ ደግሞ ጭንቀት ያጨምርብኝ ተሻለ። ኤው ይሄ ጉዳይ ሚዲያዎች ጋር ደረሰ ማለት ውስጥ ታዋቂ ውጭ ታዋቂ ይያሉ ስምህን ያብጠረጠሉ የወሬ ማማያ ነው የሚያደርግ። በስመ አብ ወወልድ ወመንፈስ ቅዱስ እንዴ ምን ይያልከኝ ነው? ምን አረኩ? ረተው ተሽ በእናት ወይ እኔ ምልህ ምንም ግንኙነት አልነበረም በወቅቱ? በፍጹም ይያልኩ እንዴ? እኔ ምለው በዚያ ዘመን ያ ነገር አልነበረም እንዴ? ምኑ? ኮንዶሙ ነው? እሱ ቢኖር ኖሮማ እንዲጉድ ሆነ ነበር። አባባ ነገር ስማ፣ በጣም የሚገርም ምን እንደሆነ ታውቃለህ? እኔ ጉርስ ፍለጋ እንደመጣሁ ነው እሱ የሚያስበው። እንዲማ ካሰበ በጣም ከባድ ነው። ሀብታም ደግሞ በፈለገው ሰዓት የፈለገውን ነገር ማድረግ ይችላል። ስማ፣ ምንም ያርግሽ እናቴን በሞት አጥቼ አባቴ በቁሙ ሲከዳይ ማየት አልችልም። የምነግርህ ስለ ፍቅር ነው ገባህ? ጥሩ። ግን ከዚህ በኋላ ከኔ ጋር መገናኘት አንችልም። መገናኘት ከፈለክ ራሱ በስልክ ብቻ ነው። ሂስ ቦቅቧቃ፣ ይሄ ጫትህን ምናምን እየቃምክ በቃ ፈሬው ነው ቀረ አይደለ? እንቦቆቦቃለሁ። እኔ እኮ እውነት ነው ምለምን፣ የሆነ ነገር ማድረግ አለብኝ በቃ። እዚህ ነገር ቢፈጠር አሜሪካ ትሄዳለህ? እኔ ትሄዳለህ? እኔ ያለኝ አንድ ሀገር ኮፍያና ቁምጣ መጣው ብለህ አረ አትንገር። እሺ እኔ ግን እደውልለታለሁ። እሺ ደውል። ሄሎ አቶ ዘነበ እንዴት ዋልክ? ደህና እግዚአብሔር ይመስገን። ማን ልበል ጌታዬ? ቢኒያም ነኝ። አ ቢኒያም ዘነበ ባላለሁ የበኩር ልጅ ነኝ። እሳት ይዝነብብ። ደሞ ስልኬን ከታ አባገኘው። ዲያባዬ ያንተን ስልክ ማግኘት ከብደኛል ብለ ነው እንዴ? በታ አባጋጥ አባቴ አትበለኝ አንተ። እንደውም አንድ ነገር ልንገር፣ ያንተ ብቻ ስልክ አይደለም ያለኝ፣ የሄለን ይያለኝ የሳንቹ አለኝ
የዓለም ይያለኝ የነዚህ ሁሉ ስልክ በጨይ ነው የማያድግ ልጅ አራስ ቤት ይስቃላል ስማ እኔን ብላክ ቤን ለማረጋ አስበህ ከሆነ በፍጹም ያወጣ በፍጹም አባዬ ለማንኛውም ብዙ እንዳጠጣ በጊዜ ይገባ አየ ሰካራም ልጅ ምናምን መባል አልፈልግም የሰካራም ልጅ መባል አልፈልግም ዘኒ ይሄ ልጅ አመጣጡ የዋዛ ይመስለኝ ተጠንቀቅ ብያለሁ ነግሬሃለሁ ሰምተኛል ና በዮቲ ስኬታ ማሰው ነው የሚያስባለው ደስና ታገ ስኬት በስተጀርባ ያለች ማናት ማንም ብዙ ዘ ስኬታ ማውንድ በስተጀርባ ጠንጋራ ሴት አለች ይባላል ያንተ ማናት ምን መሰለሽ ሲጀመር ሴቶች ከማይሳካለት ወንድ ጀርባ ያለው በዛ ላይ ወንድ ልጅ አንዴ ይሳካለት እንጂ አንድ ሴት አይደለችም አንድ ሺህ ሴት ከጀርባው ተከተለዋለች እንዴ እስካሁን ከንግግር ለመረዳት እንደቻልኩት ለሴቶች አለ አመለካከት ብዙም ጥሩ አይደለም አይመስልሽ ይመስለኛል ለማንኛውም እኔ መሄድ ይኖርብኛል እንዴ ሰዓት እኮ ገና ነው ገና ቤት ቀይረን እንዝናናለን እሺ ቤት ደግሞ ያስባሉ ባሁን ሌላ ቀን እንገናኛለን ኦኬ እኔ እኮ ከሰዎች ጋር የነበረኝ ፕሮግራም የሰረስኩት ካንቺ ጋር ድራለሁ እንደዛማ አይሆንም እና እንዴት ነው የሚሆነው? አሁን መሄድ ይኖርብኛል። ባይሆን ሌላ ቀን እንገናኛለን። ዝም ብሎ በልቶ ጠጥቶ መሄድ አይደለም። ይሄ እኮ ተስካር ወይም የሰርግ ቤት ድግስ አይደለም። አሃ ከበላው ከጠጣው በኋላ ታደርነ ሰርግ ቤት ይጨፍራል? ኖ እንደስ ማለት ነው። ብዙ ገንዘብ አውጥተናል። በቃ አስተሳሰብስ ከብር ድረስ አልመሰለኝም ነበር። እንደውም ሳውን ይከፍለዋል። ኖ ሌላም ሰው መጥራት ያስፈልግ ቢሉ እዚህ አለ 1650 ብር ከፈለ ታረጅ 825 ብር ሼር ላግሽ አብረን እንበላለን እኔ ካንተ አንቺን የመሰለሽ ቆንጆ ስልክ የለሽ? እባክህ መጥፎ ነገር ገጥሞ። ኦኬ። እሺ። እዴ ቆቆ። እዚህ ሆነሽ አውጪ። ማለት እንዴ? ይዘሽ ብትሄጂ ታዲያ ነው ምን አቃለው? እኔ አንተዘ? በቃ እዚህ ሆነሽ አውጪ። እሺ በቃ እሺ ጆሮ ነው ያዘልኝ። እ? ጆሮ ነው ያዘልኝ። እሺ። ና እንደዚህ ሳይሆን እንደዚህ ቀደም ሄሎ የት ነው ያለሽው? እንዴት ነው ቆንጆ? እቤት ነኝ ምሽቱ አለኩ። በላትሽ አሁን ቶሎ ልትመጪልኝ ትችያለሽ? ሌዱ ፋዘር አለኩ እኔ ቆንጆ በዚህ ሰዓት ምን ብዬ ነው የምወጣው? ምን ነው ምን ችግር አለ? ምን ባክሽ ያን ኮራት ካልጋበዝኩሽ ያለ የሚያስቸግረኝ ሰው ይሄ ራት ጋበዘኝና ካላደርሽ ይብሉን ግማሽ ከፋ ያለኝ መሰለሽ? አሬ ደሞ ሲያቀብጠኝ ሙሉን ከፍላለሁ ብዬ ቦርሴን ስከፍት 400 ብር ብቻ ነው ያለው። አትዋሺ። ቆይ አንቺ ቶይሌት ልጅ በዛውት ነው ቆም እንዴ? ወይ ጉድ ሰውዬ እባብ ነገር ነው። ስልኬንም ቦርሴንም ያዘው። አሁን ራስ መደውልልሽ በሰው ስልክ ነው። ኦ አንቺ እውነትም እባብ ነው። ግን በቃ የሆነ ነገር ፍጠር እሺ? እሺ። ምን ነው? ትንሽ አይደብረ በሰው ነገር ስትሰማ? ያረ ምንም የሰማው ነገር የለም። ለነገሩላችሁ ያውናችሁ እሺ ሄሎ እኔ ቆንጆ አለ በቃ መጣለሁ
ክፋ ካለ 40 ደቂቃ ደርሳለ አሁን ባንካ መጣ አ በቃ እዛው ጠብቀኝ ቻው በቃ አልመሸም እንዴ ትንሽ ነው ቆይ ትፈልጋለህ አንቺ ኮነሽ መሽቶብኛ ሊርስት የነበረው ካሁን ደግሞ መቆየት ትፈልጋለህ ይቅርታ እኔ ከዚህ በላይ መቆየት አልችልም መሽቶብኛል ወንድ ልጅ አይደለ እንዴ ምን እንደ ሴት ልጅ መሸ ምናምን ቆፍጣ ነበል እንጂ ወጥ ቤት ይታገኘው ይሄው አቺ ሽምላት ምን ላርጋት ትፍራ ትፍ ቹዋ አንቺ ዘልዛታ ትመታኛለህ አንቺን ለማስተር ከዚህ ተሻለ ምን ማማራጭ የለኝም ትንሽ ግን ያማህ ሌላ ጊዜ ግን ከማጋር መዝናናት እንዳለብሽ ማወቅ አለብሽ ነይ ግቢ እንዴ ግቢ ያለሽ ምን አመኔ እንትሰራልኛለች ማን ነው ስም ሞገስ ታገስ ሞገስ ይሉኛል ታገስ እስቲ ቆይ ማንን እንመን ፈጣሪ እንመን እጣውጣ ጠበል ተነገር አሁን ምን እንደታይሻል ምን ተለድኒላ ሄዋን ጣጣ የኔን ገንዘብ እንኳን አንተች ሴቷን ጣጣታለች ምን ስማ ተበረታለች ጣጣ ጣጣ ብርጭቆ አምጣላት እንዴ ጣጣ ብርጭቆ ብርጭቆ አስመጣለች አረ ብርጭቆ ዛሬ የሚገርም እንዴት ምን ተገኘ? ዘኒ በነግራ አታምነኝም ሰርፕራይዝ ነው። ካላማንኩሽ ተይዋ። እኔማ በታይ ይሻላል ብዬ ነው። ይሄ ልጅ ታቋል? ይማ ልጅ ነው እንትኝ ነው። አረ እንዴት ያውቁኝ ልበለሽ? የጓደኛችን የጸገነት ልጅ እኮ ነው ዘኒ። መልኩስ ተውንም ማይበጣው እስቲ አውጣ። እባክሽ ሳሙ ሳሙ ዘገነት ልጅ ሳሙ ታጫውት ምርጥ እንዴት ናባዬ ብታ ባብላ የሚበላ ነገር አምጪለት አንተ ሰላቢ ብለህ ብለህ ቤት ይድረስ ከባ ያባቴ ቤት ይያል የት ሊድ ብለህ ነው እስኪ አስበው ይሄንን የሚያክል ቤት ያለኝ ተከራይቼ ብኖር ትንሽ አይደብርም? ይኸውልህ አሁን ተከብረን ይገባል እንደ ተከበርክ ቀስ ብለውጣልኝ ነው የምልህ እንጂ የመጀመሪያ ልጅ መሆኔን አትርሳ በክብር አናግረኝ ይሄ ቤት ሊወረስ ሊበላ ደች ነው የምትበላው እንተያያለን ነይ ቁጭ በይ ምን አለኝ እንዴ ምን ማንንም ሰው አውቀሻለሁ ባለሽ ቁጥር እንደ ተከተልሽኝ ማንጠልጥልሽ እዚህ መምጣት ነው እንዴ አንዱ በስመ አብ ብለህ መንገደኛ ይባላል እንዴ የጓደኛችን የጸገነት ልጅ እኮ ነው ቆይ አንቺ የጸገነት ልጅ መሆኑን በምን እርግጠኛ ሆንሽ ሱፐርማርኬት ነው ዛሬ ያገኘሁት እንዴ ገና እንዳየኝ አወቀኝ ደሙ እኔ እናንተ ከጸገነት ጋር ተነሳሙ ፎቶ አሳየ ወይ ጉድ እኔ እንደው በጣም ይገርመኝ እንደው ግን ደስተኛ ሳልጨርስ እንደው በህይወት አለ ምን ራን ሲነግረኝ እንደው እንዴት ልቤ እንደተሰበረ ስማ ሱንም ለለም ነውኛል በጣም ግን አለብዬ ምን አሰብሽ ምን ዘን
مالت بقى يتوسطنا جنزب ستنا ودا غرو دي ما يسني لي لو بنجكان سرا سايو رو كونو سرا فلغا كونو يمتاو دي زم بلا نلقوالي عند كفلت تستونا يا غير كو يالو نغر سيستفاكل لدرس من مالتش نوالا ليه لي كو غرمسا نو زي لاي ما ناوقو سو دي بيتش تمك درسيش لجا غير دالتش عارفلي عند نغر بيادرغاتس بوالا ما نالللند አንዱ ዘኔ ዱንዱ ለልጆች ያለ ፍቅር ነው እንጂ ዱንዱ ልጅ እንዲም የሚያደርግ ልጅ አይደለም እንዶ ይዋብጤ ነው ደሞ ኩም ደጎ ላጅም ደሞ ያለው ነገር በቅርቡ ነው መከታተል ነው ይልካልሽስ አይነው ሆም አላማረኝ ይሁን ምላጭ ነገር ነው ይሁን ቀይ ቀበሩ ይሁን ቶማንዲ አትጥላንጂ ዘኔ እንዶ ወንት እንደዛ እንኳን አይደለም እኔ እንዶ መልኩን እንኳን ሳይሆን ዱ ያንተ ነው ልጅነት ጊዜን ያስታውሰኝ እንዶ አፈር ልብላ እንዴት እንደሚያሳዝ ማን መልክ እንዴ አንቺ አንቺ ነሽ ስለምትወጂን በጥቁሮንም ቢጫውን ማረንጓዴውንም ሰማይ ሁሉ ስታገኝኝ ነኝ መስሻል በቃ አንዴ ምን ማለት ነው እንጂ ይገርማችኋል የሱና ጸገነት እንዴት አይነት የልጅነት ጓደኛችን ነበርሽ መስላ ዚላን ዘኔያ ግዜ ዶማቼ ነው የሚረሳው አይደል? አሁን እት ነው ያለችው? እናቴ በህይወት የለች። አሃ ካባት ጋር ነው የምትኖረው? አባቴ አባትነቱን አልተቀበለም። እንዴ? እናቴ እኔን እርጉዝ እያለች ነው ጥሏት የጠፋው። ኧረ እባክህ? እናስ ከዚህ እድሜ ድረስ አላገኘው? አግኝቼው ነበር። ግን አባትነቱን ካደ። ካደ? ስማው እስከዛ። እንዴት አይነቱ ካደ ነው ዘኔ? ቆይ ዳል አንተ ምን ታደርጋለህ? ማን ተናገረው? እንዴት አይነት ነገር ነው የምትናገረው? እቺ ልጅ አመሉ ከየት ነው እንደዚህ የተቀየረ? ምን አባክ ነው የምትቀባጠረው? እንደሆነ እንደው ይቀባጣሪ ነው እንደው። ቆይ ማሚ ሱንተን ለምንኛ በህጋን ጠቆም ሰው ይሆን? ጎሽ ልጅ። እንደውም ያጠበቃል አይደል እንዴ በወር እየመጣ ዝም ብሎ ደሞዙን ይመስል? እንዴት ነው አባትነት ፍቅር በተበቃ እንዴ? ይሄ ልጅ እኮ የፈለገው አባትነት ፍቅሩን እንጂ ወርሱን እኮ አይደለም። እስቲ ዝም በል አንተ። ዳዲ የኛን ጠበቃ አንተ ለምን አታናገርለት? ወደን ቢረዳው እንዴ? የኛን ጠበቃ? አዎ ዘኔ። ኩሪኛ ለኛ ይሻላል? አረ በጣም ይሻላል እንዴ ማለት ነው። እሺ በአንድ ጊዜ ከፍተኛ ገንዘብ መጥራት የለብንም። ቀስ በቀስ ይያልን እየጨመር እሱንም ያስቀነስን መደራደር ነው። አንተ መቼም የቢዝነስ ሰው ስለሆን ይሄ ይጣፋን። እምነትከን ነው ተሽ። ቤተሰብ ውስጥ ለመቀላቀል ደቂቃ ያልፈጀበት ልጅ ቤተሰቡን ለመበተል ሰከንዶች ይወቁታል ማለት ነው። ደሞ እኔ ከቤተሰብ በላይ ምንም ነገር የለኝም። ምን ነው አባዬ እዚህ ድረስ የቀጠርከኝ በሰላም ነው? እበት አባ ብላ አባቴ አትበለኝ አላልኩ? እየረሳሁት እኮ ነው አባዬ በጣም ይቅርታ። ለማንኛውም የጠራው ለድርድር ነው። የምን ድርድር? ካቶ ዘነበ እሳቱ ቤተሰባናት ላይ ለመውረድ ስንት ነው የምትፈልገው? አልገባኝም። ግልጽ ነው ከዚህ ሰውዬ ለመራቅ ስንት ብር ትፈልጋለህ ነው ጥያቄው። እናንተ እንደምታስቡት እኔ ገንዘብ ፍለጋ አይደለም የመጣሁት። ከልጅነት ጀምሮ ያጣሁትን የአባትነት ፍቅር ፍለጋ ነው የመጣሁት። ይሄን ደግሞ በምንም ገንዘብ አለውጦ ቦክሲን ያልቀመሰ ምክሬን አይሰማም ማለት ስማ፣ እኔ ለቤተሰቤ ደህንነት ምንም ነገር ከማድረግ ወደ ኋላ አልልም። ሰማህ? የኔ ልጅ ልጅ አትበለኝ። እኔ ያባዬ ልጅ ነኝ። ያባት ፍቅር ጅኒጃን ካይምትለውን ዝባዝን ከቶውና ያስከውን ገንዘብ ይዘ ሁሉ ቃጥልም እንዴ? ምንድነው አንተ የዘመኑ ልጅ አይደለህም እንዴ? ምንም የዘመኑ ልጅ ብሆን አባቴን በገንዘብ መለወጥ አልፈልግም።
አንድ ነገር ልንገራችሁ። ዳግመኛ በዚህ ጉዳይ ድጋሚ ከእናንተ ጋር መነጋገር አልፈልግም። አባዬ ያንተን ገንዘብ ደሞ ኪስ ውስጥ አስቀምጣ። ሄሎ ማለበል። ሄሎ እንዴት ነህ? ደህና ነኝ። ማነሽ? ሊዲያ እባላለሁ። ሶሪ አላወቅሽም። ባለፈው ምሽት እንኳ በጥፊ መታኝ። ኦኬ ኦኬ አስታውስኩሽ። እንጂ ስልኬን ከየት አመጣሽው? ባክሽ የዛለት እንኳ ባንተ ስልክ አይደለ ለጓደኛ የደወልኩት። እሷ ጋር ሄድኩኝና ከርሴፕት ኮላ ውስጥ አጥቼ ነው የደወልኩልህ። ይሄን ያህል ዙሪያ ጥምጥም ስላደረክልኝ ነገር ላመሰግንህ ነው። ኢትስ ኦኬ ችግር የለውም። ፈቃደኛ ከሆንክ በአካል አግኝቼ ባመሰግንህ በጣም ደስ ይለኛል። ይሄን ያህል አስፈላጊ ነው ብለሽ ነው? ለኔ በጣም መቻል። በነገራችን ላይ የዛን ቀን ስላረክልኝ ነገር እጅግ በጣም ነው ማመሰግነው። አረ ምን ማለት አይደለም። እግዚአብሔር አንተን ባይጠነልኝ ምን እንደምሆን አስበው። ከውርደት እኮ ነው ያዳንከኝ። ግን አንድ የምነግርሽ ነገር ምን እንደሆነ ታውቂያለሽ? ለወደፊቱ ከምን አይነት ሰው ጋር ሻይ ቡና ማለት እንዳለብሽ በደንብ ጠንቅቀሽ ማወቅ ያለብሽ መስለኛል። ልክ ነህ። ግን አየህ የሰው ልጅ ላይና ውስጥ በጣም ነው የሚለያየው። ደሞ እኮ ስታየው እንደዚህ አይነት ቆሻሻ ስብእና ያለ ሰው አይመስልም። እኔ ምልሽ ተማሪ ነሽ ሰራተኛ? አንድ ነገር ለማክሽ ነበር። ምንድነው ዳዲ? ይሄ ቢኔ የሚባለው ነገር ትንሽ ሲቆም እናትሽም የምላትን አትሰማም። አሁን አንቺ እሷን የምታሳምኝልኝ ነገር አለ? አሳምናታለሁ። ምንድነው? እኔ እንደ እኔ ቢኔን መሳሳልሽ ብቸኛዋ ሴት ልጅ ነሽ። አንቺ ተምረሽ ሎግ ለማረግ በክተሻለም ሽለም የትቆቆል ነይ ነው ዳዲ። አሁን ግን የምኞቴ ላይ መሰናክል ነገር እየታየኝ። መሰናክል? የምን መሰናክል ዳዲ? ይሄ ቢኔ የሚባል ልጅ ሁኔታ ሁሉ አልጣም። አልገባኝም ዳዲ። በጣም አተኩር እኮ ነው የሚያይሽ ዳዲ። እስኪ ሞች ባዳዲ እንዴ ልጄ ዳዲ። ቤት እዚህ ነው መስምት ኖሮ እንዴ? እኔ ብቻ ቆርሎ ሙሉ ኢትዮጵያን ኮን እዚህ ነው ማለት። ኦ ማይ ጋድ እንዴ ቆይ አንተ እስከዛሬ ምልክ ልብር ከዚህ በለጠ ቤት ውስጥ አኖርም ነበር? ቤት ውድ ነው ከቀለብሷል። ከመተወለ የበለጠ የቤት ክራይ ነው ውድ የሆነ ሰው ቤት ውስጥ መኖር አልቻለም። እንደውም እንደ አብርሃም ወደፊት ወዲህ እንኳን ልንኖር ነው ሁላችንም። እኔ እኮ በጣም የሚገርም አሜሪካ ሉሰድ እንደገና እንሂድ አልኩ ጣርኩ ለፋው አልሄድም አልክ። ከዚህ ቆይ ከዚህ በለጠ ኮድሌት ማታገኝም። እዚህ ከምትኖር ዘሻለ። እኔ አሁን ከዚህ ድሜ በኋላ አሜሪካን እጅ ምን ላርግ? ጋሪ ልገፋ ነው? ሽንት ቤት ላጥፍ ነው? ፓርኪንግ ልፈራ ነው? ምን ፈራለሁ እኔ? እሱን እኮ ስታገኘው ነው። ታዲያ እሺ ወይ እውቀት የለኝም በትምህርት እጅ አልሰራሽ ምን አደርጋለሁ? ነው ሰረቸው። አረ እኔ እንደዛ ነው አይደል? እኔ ላንተ ብዬ ነው እንጂ በቃ አሁን ሰው አንተ ከዚህ ቤት ጋብዛለህ እንዴ? አንድ ነው ምን ኖሮ ኖሮ አልኩ እኮ ሁላችን ውጭ እኮ ነው ሰው። አሁን አንተ አሁን ሲወጣ ዳያስፖራ ነው የሚገኝ። አንተ ላሚ ቦራ ዳያስፖራ ያለ ይሄ ነው ከላይ ነው ያለ። ውስጣችን ባዶ ነው። የምገርም ልጅ ነው። እኔ ምን
ቆይሽ ለምንድነው እስከዛሬ ትዳር አልመሰረትከው? ግራም ያጋባኝ ነገር ቢኖር ይሄን ሰው አገባም አሁን ማግባት ማለት ልክ ምን ይልቃል እንደማውጣው ባጀት ከባንክ ታመጣለ ባጀትን ቢሮ ተከራያለ እና እንደይባሉ አሁን ለማግባትም ስራ ምንድነው ደሞዝ ስንት ነው ባንክ ስንት ብር አለ ሁሉ ነገር አለ ለማግባት እንጂ ደሞ ላገባ ነበር የሆነ ይሄ ላገባ ይጀምር አሽ ይጀምጣው መጣይ ስንመጣ መንገለይ እይታ አንተ ደግሞ ገንዘብ ያክል ጊዜ ነው አሽ በቃ ዶላር ዘርዘረና ወጣና አንዳንድ ነገር ግዝብ ተገስቶ ማቆ ነገር ገዝተን ይዘን መጣ ግዝብ በርገር ገብቶ ያውቅ ገብ በርገር ወስገረ ግዝብ ሲወጣ ገረሙ በርገር ገንታል ስንመጣ አየችው ልክ እንዳንተ አንገታ እዚህ ነው የምኖረው እና ማለት በቤቱ ብዙ ማልከፋትም ያው ነው እዚህ የምኖረው ነው አንድ አይነት ነው የምኖረው እሺ አለች አየች ነው አየች ጭንቁን ሳተን ያነከ እናታችን ተርፈሽ ቁም ሳተን አለች አየች አየች ነው ይላንዴት ኩሩ ላይ ታኝ አንተ ልጅ አሁን አንተ ላግባብ አፈ ሞልተ ተናገራል አለች አዎ ምን አለበት አንተ እኮ እንደውታ ድርፋሽ ብቻ ነው ያለ አለች ከዛ ሄደች ኦ እኔ የሚገርም ዛ አሜሪካ ውስጥ ኢትዮጵያ ውስጥ ሴቶቹ እንደ ጎርፍ ነው ከተማውን ያጥለቀለቁት ማት ሴት ነው ያለው ምን አይባል ወሬ ነው የምትሰማው ማት ሴት አለ አሁን አንተ አንድ ሰው ጠፍቶ ወሬ ማት ተጠብቋል እንበል እንዴ ወሬ ዋና ስራችን ወሬ አይደል እንዴ አንደኛ ቡና ተሰስ መጣት ከዛ ወሬ ማውራት ግን አ ሰርፕራይዝ ላድርግ እኔ አግብቻለሁ እንዳት ንጥቀኝ ስጋል እስቲ ያብራ ይሄው አትናገር የት ነው ያለችው አንተ ምሽተኛ ሰጣይ ያልከ አንና ተንጅታለች አትለኝ ይችላል ምንድን አሻ አሻንጉሊት ከሰንድሮ ትዳር ይሻል ይዘንቶ ትዳር እኮ ተጋብተው ይሄዱ በመጀመር ፒፒ ብሎ ከጆሮቸው ስም ይሰጣፋ ፍርድ ቤት ተዋል መቶ ተጋብተው ሁለት ነው ያለው እንጂ ወጭ የለብን አብርሃም ጤነኛ ነህ ወይስ ያበድክ ነው እኔ መተን ታበያን ነው ያብራ ታበያን ነው ወጥ አጥይሳ ታብዳት ከን እንዴ ፈቅ እንታ በቃ ቻው ይወልት ሰማኛለ ሄለን ወንድሟ መሆነን ባለማወቅ የተነሳ ወደ ሌላ ነገር ውስጥ ሜቷ ተቀይሮ የገባች ነው ይሄንን ደግሞ አባቴ ሰማ ማለት በጣም ነው የሚያዝነብኝ ይወል በዛ ላይ የሊዲያ ስልክ ላይ የሁለቱን ፎቶ ስክሪን ሴቨር ሆኖ አይቻለሁ ምን እትለኛለ ፎቶአቸውን አየሁት እኮ ነው ማለት እዩዋ ታዲያ ምን ችግር አለው ምንድነው እንዴ ችግር የለው ምን ችግር አለው ንገረኝ እስቲ ለእህቴ ከክፍለ ሀገር ነው የመጣሁት ነው ያልኳት ለዚችኛው ከአሜሪካ እኔ ስማ እህቴ ማጣት አልፈልግም በቃ ልንገረ ምን አይነት ጣጣ ነው? ምንድነው የምትዋሸው? ባንተ ተጀመረ እንዴ ውሸት? የአዲስ አበባ ልጅ ደሞ እኮ ውሸት እንደው አልኩ። ለምን ከአርባ ምንጭ አትመጣም አንተ? አረ በእናትህ አብራ እኔ እቴ ማጣት አልፈልግም። እሱ ለኔ ተው እኔ ወጣው። ለምን አንተ ዝም ብለህ መልካት ሰላም አንተ? እሺ ዲገኝ እሺ ይገርምሻል
የልጅነት ጓደኛዬ አብርሃም ሱ ነው። አዎ አዎ ታገኘው በጣም ደስ ብሎኛል። በጣም ነው ሞዶ ብታይ። አንዳንድ ነገሮች ከዛውኛ አረንጅ የሚያርግልኝ እሱ ነው። እንዴት ምስኪን እንደሆነ ብታይ። ኦኬ ቢኒየስ ላንተ ሁሉ ግዜ ያወራኛል። አንተ እዚህ ሀገር ነው የምትኖረው? አዎ በጣም ቆንጆ ሆንኩ ቢሻል ከለሬ ቾኮላታማ ሆነ ቢሻል ከዘራችን ቆንጆ ነው። አባቴን ደሞ ብታዩ ወይ አባቴ ጠጉሩ ደፈት ብሎ በቃ ሀር ነው እዚህ ድረስ ደፈት ብሎ ግንባሩ ራሱ ግጥም ነበር በጠጉር እንደዚህ ይገልሻል ገና በሳቅ። ስራህ ምንድነው? ትራይ ደራሲ ነኝ። የፊልም ስክሪፕት ጽፋለሁ። ኦ በጣም ደስ ይላል። ምን የሚል ስክሪፕት? ፍቅርና ሊፍት ይላል። ዋው አይዲያው በጣም ደስ ይላል። በጣም ገና አልተለመደም እንዲህ አይነት ነገር። አሁን ሮማንቲክ ኮሜዲ ምናምን ይሄኛው ለየት ይላል። አልጨረስኩም እንዴ እሱን ስክሪፕት? ሰባተኛው ገጽ ላይ ቆመ። ለምን? መብራት ጠፋ እንዴ? በቃ እኔ አሁን አባይ አንደኛውን ሲያልፍ ጨርሰዋለሁ ብያለሁ። ላንቺ ሲል በቆቃል ጨርሰው። በእናትሽ በእናትሽ በቆቃል። የእውነት በጣም ኮሚክ ነህ። አዎ እግዚአብሔር ይመስገን። አንቺም በጣም ቆንጆ። ይቅርታ እንዴ ስልክ። እሺ እሺ። ሄሎ ሄሊዬ። ሄሎ ሉዱ። ወይ የኔ ቆንጆ የት ነው ያለሽው? ከቢንዬና ከጓደኛው ጋር። ምንድን ነው? አርበናት አብራ በጣም ደስ ይላል። በሌ ወይኔ ብትመጪ። ኦኬ የት አካባቢ ናችሁ? ኦ ሰንበርድ ካፌ በውሌ። ያ እኔም እዛው አካባቢ ቅርብ ነኝ። ልምጣ እንዴ? ኦ በጣም ደስ ይላል። ነይ በቃ። እንደውም ከቢንዬና ከጓደኛው ጋር አስታውቅሻለሁ። ኦኬ መጣሁ። እሺ የኔ ቆንጆ። እሺ የኔ ቆንጆ ቶሎ ነይ። ሄሊዬ ናት ጓደኛዬ። ሄሊ እዚህ አካባቢ ነኝ ብላለች። ማን? ሄለን? ያ ሄለን እዚህ ልትመጣ? ያ አስተዋውቃቸዋለሁ። አግባ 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 ይለኛል። በቃ አግባ። ባገባ ጥሩ አይደለም? እስካሁን አላገባም። አላገባውም እስካሁን። አንቺ አግብተሻል? ትዳር በወጣትነት ደስ ይላል። በጣም በወጣትነት በልጅነት አንድ ፍሬ ሆነሽ ነው ማግባት ያለብሽ። አብርሽ ቀጠሮ ነው ረሳዋ። ቀጠሮ? አዎ ቀጠሮ። እንዴ ምን ነው? አይ ቀጠሮ አለበት። ቀጠሮ ሄሎ ሄሎ። ምን ላድርግ? አንተ ምን ሆነ ነው? በአካባቢ ደጋ ገና ለገና ሁለት ብጫቂ ሹራ አመጣው እንደ ልብት ነገር ያለ እንዴ? ምንድን? እኔ ከነድነቴ መኖር ይችላል። እኔ ድህነት ብርቅ አይደለም። አረ በእናትህ እንደዛ አትበል። ቁንጫና ቅማል አበጥሬ የማውቅ ነኝ። ከነከኬ ይኖራል። ዮላ አብርሃም አውልቄ ተጣሉ ይህን ሹራ በመጣው ብለህ ነው? ዮላ አብርሃም ስማኝ። ምንም አልሰማህም ቢኒያም። አረ አብርሃም ተረዳኝ። አረ በዛ ድሮም እናንተ ከውጭ የመጣችሁ ሰዎች ጉረኞች ናችሁ። ፉፋ ማዋረድ ነው ሴቷ ፊት ማዋረድ ነው። እኔን ሄለን እየመጣች ነው። ማነች ሄለን? የት አውቃታለሁ? ሄለን ቴነቻ። እሷ መጣች ማለት ምን ሊፈጠር እንደሚችል አታውቅም። እናሁ ምን ላርግልሽ? በቃሽ በቃ ሄለንን እንደምንም ብለህ አስቁሙልኝ። በቃ እሺ ማድረገውን አደርጋለሁ። እሺ እሺ በቃ ይቅርታ ስለቅድም። ይቅርታ ነዛ ለመጣህበት ሀገር ለአሜሪካ ላክ። ሄሊ ሄሊ ጉሮኑን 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 ምንድን ነው? ምን ሆንክ? ከአንቺ መኪና ገጨው። ግቢ በቃ ግቢ ግቢ ደርስና። ምንድን ነው የምትለው? የት ነው ያለው? ሚኒሊክ ነው ሚኒሊክ ነው። የመጀመሪያ ግንኙነታችን ጥሩ አጋጣሚ ላይ ስላልነበር ስለ እኔ ያለህ አመለካከት ምን እንደሆነ አላውቅም። ካላውቅሽ ታይዋ ካላውቅሽ ታይ እንደሆነ ስቀልድሽ ነው። እንደዚህ አይነት ቀልዳለ አኩርፊያለሁ። ግን አንድ ነገር እስኪ ልጠይቅሽ። በአንድ ጊዜ ሰው ልጅን ማንነት እንዲኖር መፈረጅ አይከብድም? ልክ ነው። ለገነት ያስቸግራል። እኔ ግን ስለ አንቺ ሳስብ በጣም ንጹህ የዋህ ሴት ትመስያለሽ። ሳንቺ ሳገኝሽ በጣም ደስታ ይሰማኛል።
and it's hard again. Yehodela sayesh men kaltana gres was still a glass chenakaita bebe tefanye meleshi ewe kili bakesh ende meodeshi. And don't you more down so you'll learn your money. Turn on to Nam Zarem Nagamle Carmo. Let be I love what me who let me on you now. Anchala is you bit for Christmas, they said. Sing it on, must go to Barron's Ecto. Yes, I rush you bit, I talk you mena. Let the ship all fall is the shade you give for China. በጣም ነው ደስ የሚለኝ ለሊቱን ሙሉ ሳስበው። እንዴ ሄለን ምን ያረክሽ ነው? ምንድን ነው ችግሩ? ስሜትሽ እየተቀየረ እንደሆነ ይገባሻል? እሺ በቃ መውጣት አለብን። መቆየት ፈልጋለሁ ቢኒዬ ካንተ ጋር በእናት። በቃ መውጣት አለብን። ና ሰብስጠር ና ና ና። አቶ ዘነበ አቤት። መድኃኒቶትን በአግባቡ እየወሰዱ አይደለም እንዴ? አረ እየወሰድኩ ነው ዶክተር። ምን ነው? የምርመራ ውጤት ግን ይሄንን አይደለም የሚያሳየው። ከባለፈው ወር እኮ ምንም የተሻለ ነገር አላየሁም። እንዴ ዶክተር መድኃኒቱን እንኳን ለማወጥ እኮ በመከራ ነው። እኔ ካላስታወስኩት መቼ ሆነል? ይሄማ በጣም አስቸጋሪ ነው። መድኃኒቱን በአግባቡ መውሰድ ይኖርበታል። ካለበለዚያ ግን ኩላሊቱ ወደ ከፋ ችግር ሊገባ ይችላል። መድኃኒቱን በአግባቡ እየተከታተሉ በተጓዳኝ ኩላሊቱን ሊጎዱ ከሚችሉ ነገሮች መቆጠብ ይኖርበታል። ለምሳሌ በቂ ረፍት እንዲያደርጉ ነግሬዎት ነበር። ጨው እንዳይመገቡ እና ሌሎችንም። አዎ ዶክተር። ዲሄሊ የሌለብሽና መልጥናት ጀመርሽሳ? ማሚዬ ፈተናውቅት አይደለ? እዛ ላይ ደግሞ ትምህርት ከብዶኛል። እሺ ነው ቆንጆ። ታዲያ ለኔ እንደናት እንደም ይፈልግ? እሺ ማሚ ማምቾ ወይና ነገ ፈተና አለኝ። ቢኒ ማታ እንዲያስጠናኝ ንገሪልኝ። እንዴ
ታዲያ ምን ችግር አለ ነግረዋለሁ thank you ስታበር ያመጣሽ? መጀመሪያ ነው የምነግርሽ ነገር አለ ብለሻል። አይ ነው። ቅሪቶኛ። እኔ ኳላምንሽም። ተመካከረን እኮ ነው የሚመስለው። እንዴት ደስ ይላል በጌታ። ምን ማለት ነው? እኔ ፍቅር ይዞኛ። እንኳን ፓፓ ይሙት። ቆይ ግን ስሙ ማን ነው? ልጁ ማን ነው? ቪኒያም ይባላል። ቪኒያ? ይሄን ቢኒያም ነው ስሙ? እ? ያ የታወቃችሁም ሰው ምንድነው? ለክሲው ስራዬ ብሎ ከክፍለ ሀገር ነው የመጣ። እኔ ልጅ ዲት የሚያሳዝን ልጅ እንደሆነ የኔ ቢኒ ደግሞ ከአሜሪካ እና አባቱን ፍለጋ የመጣ። ሴት አይነት ፍቅር የሆነ ልጅ መሰለሽ? አሁንማ ቤቴ ውስጥ ፈላጭ ቆራጭ ሆኖ ቁጭ ብሏል። አሁን አሁን ሳስበው እንዲህ በቀላሉ የሚወጣ ልጅ አይመጣል። ተሸሙት ነው ምለ? እሱ ከመይወጣ እኔ በወጣ የሚቀል ይመስለኝ። በአይኔ ግን ዘኔ በደንብ ብትከታተለው የተሻለ ይመስለኝ። ሰማኛለህ? በዛ ላይ የደረሰች ልጅ ቤት አለች። ታዲያ ምን ማድረግ ይችላል? ከባድ ነው። ቢሆንም ግን መፍትሄ ፈልግ። ወይም ያለው ነው እና ተሻለ እንዳጨርሰው እንዴ? ምን ይያልክ እንደሆነ ይታወቃል። ግን በኋላ የባሰ ነገር ተከስቶ ሌላ ጣጣ እንዳይመጣ ነው። ቤተሰብ ከመበተል ሌላ የሚመጣ ጣጣ ምን አለ? እስቲ ንገረኝ። ጉዲ ፈቻ የሚለውን ፊልም አላየህ ወይ? ጉዲ ፈቻ እንዴ? እኔ የሚያል ጉዲ ፈቻ ላሳድጋ አይደለም። እኔ ስለ ፊልሙ ነው የነገርኩህ። ትሰማኛለህ ዘኔ? አባት ለልጁ ሁለቱን ባለመናገሩ እህት ከወንድሙ አርግዛ። በስማ አምሉ ምን ነው ነተሽ? እኔ አግዘኛልኩ እንጂ አሸማቀኛልኩ እንዴ? ወዲያ በስማ እንዴ ደወለኝ ሲታ ሃሎ ሄሎ አባዬ፣ እንዴት አመሸ? ወደ ቤት ገባ አባዬ? ገደል ግባ። ምን አገባ? የሰካራም ልጅ መባል እንደማልፈልግ ነገር ያለው። ስለዚህ በጊዜ ግባ። ካልሆነ ግን ካልሆነ ምልቶን ዛሬ ትንሽ ቢራ ጠጥቼ ሞቅ ብሎኛል። አንተርኩስ አንተ ሰይጣን። እውነቱን ሁሉ ለቤተሰብ ገብቼ ሳልናገር አሁኑኑ ቀድመኝ ግባ። እስቲ የምታደርገው ነው ያለው። እውነት እኔ ዘነባ አይደለሁ። ምንድን ነው የሚልህ? ግባ። እኔን ግባ። ወዴት? አንተ ደግሞ ወደ ገደል ልበልህ እንዴ? አሁንማ እኮ እንዳት ሌቶቹ ሰዓት እያሻሻለ እኮ ነው ወደ ቤት የሚያስገባል። ምን ነው? በጊዜ ወደ ቤት መሄድ ኖርብኛ። ይሄ ልጅ ግን ስማርት ነገር ነው። ሚስት እንኳን እንደሱ ተቆጣጥራ አታውቅም።
Hello, Zanabe. Hello, Tish. Anta bet yata jammaro zamacha ne bet darasa. Yem zamacha. Ala algebay. Yehe chulli elijinañ yemilo no. Ha sanchonna. Baki su adellem. Dime amno. Anta mlijit lenyalle indi. Lijen shenyito sisematayut. Lijen demo betam yewala. Mettaqanya sayadergat aykar. ዘነበ ባንድ ልጅ እንደማልደራደር ታውቃለህ? እና ታዲያ እኔ ምን አድርግ ነው ብትለኝ? በቃ ድራሹ እንዲጠፋ ማድረግ ይችላል። እ? በቃ እናስደብደበው። ታዲያ በደንብ የሚደበደብ ሰው ታውቃለህ? አዎ። አንድ በዚህ ስራ የሰለጠነ ሰው አለ። በጥፊ ብቻ ጋንንት ያስወጣል። እሺ ታዲያ እኔ ምን ላድርግ? በቃ አንተ ፎቶግራፍን ብቻ አክልኝ ሌላውን በሙሉ ልጨርሰዋል እሺ ፎቶግራፉን በሳንቾ በኩል ልክልሃል ኦኬ ቻው ቻው ሃሎተች አቤት አደራ አንታሪያ በጣም እንዳይቆጥ እሺ ችግር የለውም ለማስደንገጥ ያክል ነው እሺ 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 አልገባ ለምን እንዴ ጫልክ ዛብ ላይ ነው እንዴ ገባ ገባ ነው አልቅም ተው እንጂ አው ጠበል ጀመርኩ እሺ እጂ ጠበል እሺ ታዚህ ሁሉ ጊዜ በኋላ እንዴት አስተዋወስከኝ አቶ ተሻለ አንድ ልክ የምታስገባልኝ ሰው አለ አሁን ስራውን ትሰራለህ እንዴት ነው የእንጀራ ጉዳይ ነው ጥሩ ያው ፎቶግራፍ ነው እንኳን እግዚአብሔር አተረፈ እንኳን አብራ አተረፈ ግዴላችሁ አሁን ጉዳዩን ወደ ህግ እንወስደው ይሻላል አለምዬ ደሞ አሁን ለዚህችን ፖሊስ ጣቢያ ከሄዳል አንተ አልነበርክ እኔ ለትንሹም ለትልቁም ወደ ህግ ትለይ ነበር ተለወጥኳ ተቀየርኩ እድሜ ያስተማረኝ አለምዬ እድሜ እኮ ያስተምራል አዎ እድሜ እኮ ትልቅ ትምህርት ቤት ነው እውነቴን ነው
ከዚህ በኋላ ራሱን መጠበቅና መጠንቀቅ እንጂ ወደ ህግ መሄድ እኮ ምንም ጥቅም የለው። ነገ በኋላ ሲለቀቃል ትርፉ ቂም ማትረፍ ብቻ። እንግዲያው መዳን ያለ ማለት ነው ይባጭው አትራገሚ ያንቺን እርግማን አቋሉ ይደርሳል። ዛኔ ምን ይያልከኝ ነው ወይ ጉዳዩን ወደ ህግ እንውሰደው? ወደ ህግ እንግዲያው በቃ ህግስ ከመጥኝ እርገሚያቸው። ከዚህ በኋላ እኮ መረጋገሙ ምንም ጥቅም የለው። ትልልቅ ሰዎች ነን ለልጆቻችን ይቅርባይነትን ነው ማትረፍ ያለብን አይደለም እንዴ ዘኔ? እውነት የሚያደርጉትን ያውቁም እና ይቅርበላቸው አይደል ያለው? አለማወቃቸው ነው እንጂ አሁን የምመታ ሰው ነኝ የምመታ ነኝ ተሽ አለም እየታያቸው ታያቸው። ስማንተ እኔ ሽማግሌ ነኝ አንተ ለኔ ለኔ አሰነው በብዱ የምታስደብደብኝ ዛሬስ እኔ ምን ዱር ይልክባለሁ? ይሄ ላም የሆነ ልጅ ነው እንጂ አንተን ፎቶ ይዞ ይለመጣ ላም? አዎ ልጅ አባ አንድ ለነገር ምፈልገው ነገር አለ። ምንድነው የኔ ሆድ? ምንድነው የኔ ልጅ? ፍቅር ይዞኛል ቀለሎ ቢኒያምን ነው ያውል ከበቀደሙ ክስተት በኋላ አለምዬ ለኔ ደምነት ስትል ቢኒያም ደግሞ አቃጥሮ እንዲገልኝ ከጠይመን ደረቅ አድርጋለች። እሱን እናርቃለን ብለን ይወሰድ ነው ይሄ የጅል እርምጃ ይባሱን ለጻነት የሚያሰጠኝ ተረባክ ተሽ ይበናል። አረ ሌላ ዘዴ እናስብ። ሌላ የምን ዘዴ? ይሄ ልጅ ከኛ ምናርቀበትና በቃ ይሄንን ልጅ በምንም መልኩ ልትጎዳው እንዳትሞክር ዘንበ ማለት ምን ለማለት ነው? አዎ ሊዲያን እናትም አባትም ሙኛ ያሳደኳት አንድ ልጅ ነች። እኔ እኮ ስለ ሊዲያን ለማውራ ስለ ቢኒያም ነው ተሽ። እሷ የወደደችውን ሁሉ ወዳለሁ ልጅ አፍቅረዋለች። ስለዚህ በምንም መልኩ ልትጎዳው እንዳትሞክር ተሽ። አንተም እንደሌሎቹ? አዎ እኔም ዘነበ ከዚህ በኋላ ይህንን ልጅ ልትጎዳው ብትሞክር ጸብህ ከኔ ጋር ብቻ ነው። ይልቁንስ የሚሻልህ እውነቱን ተናግረህ የሚመጣውን ነገር በጸጋ መቀበል ብቻ ነው። ወለተሽ ተሻ አዳም ጠይ እንጂ አንተ ይሁን ተረዳኛ ተሽ። ይሄን ካደረክ በኋላ እናወራለን። ማመጣጤ መቼም ምን ዘመታቂው በህይወት ገጠመኝ። ምን ይገጥማል ከትግስት የበለጠ ጉዳይ? አህ ትግስት የማሚ ከዝን እኮ ነው አዳድ ባሏ ጉር ሰራት እኮ ነው መልዘኒ እንዴ ዘኒ ምን ነው የትግስት ባል እንዴ ዘኒ ምን ነካ ዛሬ? አህ ከ16 አመት በፊት ከሌላ ሴት የወለደው ልጅ እንዳለው አልተደረሰበትም? ማ ከ16 ነው ከ26? ወይ አንተ ደግሞ ዛሬ ምን ነካ ልጅ 16 ነው እንጂ አሁን ምን ትባለ ላውሪ ነው እንጂ ሰው ይባላል። ታዲያ እኮ አለምዬ በሷ ላይ አይደርብ እንጂ ከዛ በፊት ለነበረ ግንኙነት ምን ቢሆንስ? ታዳዳዲ ቢያንስ መጀመሪያ ለነግራትና ሊያዩ ይገባ ነበር። ቅሌታም ታዲያስ ቺቲንግ እኮ ነው ዳድ። እኔ ማለብሱን አሶልቆ ነበር ራቁቱን መግረፍ
ራስን ሰው ነው መውለጃውን መቆረጥ ነው። እስማ እናንተ ምን ነው ስራው ነው እናንተ እጭካኔ ከየት ነው ያመጣችሁት? አረ በስማ ቡዲ እንዴት ነው የምትናገሩ? አዶ ልጅቴ ነው ናዝሬት እንዴ? አይውልሽ አለም የናዝሬቱ የቢዝነስ ስብሰባ የሚካሄደው ነገ ነው። ዛሬ በጊዜ ልረፍ ብዬ ነው። ወይዛኒ ምን ነክቶኛል? ነገ ነው እንዴ? አዎ ነገ ነው። ታዲያ ምን ዝም ብላለሁ ለቢኒ ልንገሯ? ምን ነው አብሮ እንደሄድ ነው ብቻንም አትሄድም? ናዝሬት አላልከኝም እንዴ? እንዴ እኔ ብቻዬን መሄድ እችላለሁ? እኔ ጋር ዳ ያስፈልገኝ አልየ ለምን ያብሬው አልሄድም? አንተ ትመጣ ልትስናና ነው ልታብቀው? ይኸውልህ ዘኒ አሁን ድጋሜ ብቻን አግኝተው የሆነ ነገር ቢያደርጉ የማን ያለልን? እስቲ ንገረኝ። ማኔ እንዴ ዘኒ ያረታው እንደው እኔንም ትንሽ አስበኝ ያረታው። እንስቲ ነው እዚህንም ልጆች ያቸው እንደው ያሳዝኑ። እኔ ይኸውልህ ቢኒያም አብሮ ይሄዳል። በቃ ጨርስኩ እንዴ? ራሱን ነው ብለውን በቃ ፍቅረኛ የምትይው የማለጅ እንደሆነ ታውቂያለሽ? አረ በፍጹም። አባቱን ፈልጋው ከአሜሪካ እንደመጣ ብቻ ነው ማቀው። ምን ችግር አለ? የጓደኛ የዘነበ ልጅ ነው። ምን? አዎ ዘነበ ከባለቤቱ የቅርብ ጓደኛ የወለደው ልጅ ነው። ለትዳሩ ደህንነትና ለጋብቻው ሰላም ሲል ሊቀበለው ያልቻለው ልጅ ነው። ይያልከኝ ያለው የሄለን ወንድም ነው ነው? አዎ። ግራም ያጋባ ነገር። ቆይ ሄለን ወንድማ መሆኑን ታቃለሽ ማለት ነው? ፍጹም አታውቅም። ከዘነበ በስተቀር ሌሎቹ ከክፍለ ሀገር ስራ ፍለጋ ብቻ እንደመጣ ነው የሚያውቁት። እዚህ ስራ ይብሎ ከክፍለ ሀገር ነው የመጣው። ይሄማ በፍጹም አይሆንም። ይሄ በፍጹም አይደረግም። የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። ስልኩ አይሰራም። መጣሁ። ምንድን ነው? አሁን ነው ሚዲያ። ሊዲያ ፍሬው ያማረ ዘር እንዲበዛለት አባት ደስ እስቲ ዝም በል ባክ። ይቅርታ አባዬ። አንተ ስንት ጊዜ ነው አባዬ አትበለኝ አልኩ? እየረሳሁት እኮ ነው አባዬ። እንዴ ልጅን አትተኝ ብትሄድና ነጻ ዴ ዓለምዬ አደራ ሰጣኛለች። በምንም ታመር እዚህ ቤት ይቻሉታ በቃ ነው። አአ አደራ ሰጣኛለች። ከዚህ ጋር ንቅንቅ አለለም። No offense to you, don't waste your time. Position the break in the kitchen. Got to do. Position the dozen.
ልጅ ቢኒያ እናት በጣም ጥሩ ሰው ነበር። እጅግ ነበር ሞዳት። እርግጠኛ ነህ? አዎ እውነት ነው። በጣም ነበር ሞዳት። በጣምም ነበር የምንዋደድ። ታዲያ ለምን ተናጠፋ? እኔ ጸገነቴን ጥያት አልጠፋ። በአጋጣሚ የትምህርት ዕድል አግኝቼ ለአራት ዓመት ውጭ አገር ስመለስ ግን ላገኛት አልቻልኩ። ሄዳለች አሉ። እዛ ሆነ መች መጀመሪያ ልታገኛት ሞከርክ? ሞክሬያለሁ፣ ብዙ ሞክሬያለሁ። በሄድኩኝ በስድስተኛ ወር ላይ ስደውልላት ተከራይታ ትኖርበት ከነበረ ቤት ለቃ ሄዳለች ተባለ። የዛን እንደዚህ እንዳሁኑ ቴክኖሎጂ አልነበረ። ሞባይል የለ፣ ኢሜል የለ። ከተመለስኩ ብዙ ላገኛት ሞክር ግን አልቻልኩ። እሷ አንተ በህይወት እንደሌለ ነበር የምታስቡ? በጣም ተወድ ነበረ። አንድ እውነት ልንገርህ፣ አንተ ለእኔ ልጄ ነህ። የአብራኬ ክፋይ የበኩር ልጄ ነህ። እንዲሁም እናገራለን፣ በቃ ሂጅ እናገራለን። ምንም የበኩር ልጄ የልጅነት ልጄ ከአመታት በኋላ ስላገኘሁት በጣም ደስተኛ ነው። በመሆኑም ዛሬ ደስታዬ ወሰን ስላጣ በእኔ ወጪ ዛሬ ምሽቱን ከእኔ ጋር እንድትዝናኑ በአክብሮት እጠይቃለሁ። አመሰግናለሁ።
አንተ ነው ስማ አንተ እንት ነው ታረጋለህ ሰው ክፍል ውስጥ እቲ ማታ እኮ ራስን አብረን ካላደረን ብለኝ የገባው እኮ ታዲያ ሞቅ ብሎ ይሄድ ይችላል ግን ብለህ ሰው ክፍል ውስጥ እንት እንት ስጣጣ የምታርገውን አታውቅ ማለት ነው ዳባኝ ስንት ጊዜ ለነገርኩህ አባቴ አትበለኝ ብዬ ማታኮ የበኩር ልጅ ስትለኝ ወዬ አባዬ ስል ወዬ እየተባባል ነበርኩ አምሻል ምን ቆይ ቆይ ማታ ምን ነበር የጣውት ቮድካ በቃ ቮድካው ነው እኔ አይደለም በቃ እናል ጊዜ ከተለወጥክ ብዬ ታገስኩ ናቴ የ13 አመት ልጅ ያለው ስትሞት በማደግ ወሰዱኝ አሜሪካኖች ህይወታቸው ሲያልፍ ድርጅታቸው ነው ረስኩ ብቻኛው አራሽ ነኝ ካንተ በለጠ ሀብታል እኔ ግን ለዘመናት ያጣሁት እኔ አባትነት ፍቅር ፍለጋ ነበር የመጣሁት ግን ከዛ ይልቅ ለሀብትና ለዝና ነው የምትጨነቀው ስለዚህ ምንም የሚገባ አይነት ሰው አይደለም እስከ ዛሬ ሳትፈልግ ስላስጨነቅኩ በጣም ይቅርታ ካሁን በኋላ ግን ዳግመኛ አይኔን አታይም እኔ አንተን ገንዘብ ፍለጋ አይደለም የመጣሁት ያባትነት ፍቅርህን ብቻ ነው መፈልገው ስንት ጊዜ ለነገርኩህ አባቴ አትበለኝ ብዬ ካሁን በኋላ ግን ዳግመኛ አይኔን አታይም ሄሎ ምን ቀረ ትንሽ እንኳን አታፍርም እንጂ ሊዲዬ ምን ሆነሻል ዛሬ ምንድነው ስትለይ ትንሽ ቀረ አይደል ይሄ ነው መሰልጠን ይሄ ነው ዘመናዊነት ከገዛህት ጋር ከት ጋ ከሌላ ሰው ጋር ቢሆን ይቀልልህ ይችላል ደደብ ውሻ አሳማ ነህ እሺ እ ደደብ ሃሎ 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 እንዴ? አደውልብኝ አልፈልግህም። አው አሳም አውሬ ነህ እሺ? አሳ አሳማ ዘኒ
የሚሆነው ነገር ዶክተር? መድኃኒታቸውን በአግባቡ እንዲወስዱ ነግሬያቸው ነበር። በተደጋጋሚ በገጠማቸው የኩላሊት ኢንፌክሽን ምክንያት አሁን ኩላሊታቸው ፌለርት ያጋጥሞታል። ማለት ሁለቱም ኩላሊታቸው ስራ አቁሟል። ከጥቅሞች ይሆናል። ምን ዶክተር? ያ ማለት ግን ሁሉም ነገር አብቷል ማለት አይደለም። አብቅቷል እንጂ ዶክተር። ምን ተስፋ አለኝ ያለ እሱ ዶክተር? ተረጋጉ ወይዘሮ አለም። በኪድኒ ኢምፕላንቴሽን ወይም በኩላሊት ነቅሎ ተከላ ጤንነታቸውን ደግሞ መመለስ ይቻላል። ያ እንዴት ሊሆን ይችላል ዶክተር? በጣም እድለኛ ናችሁ። ይህ በሀገራችን መሰጠት ያልተጀመረውን የኩላሊት ንቅለ ተከላ ሕክምና ለመስጠት ከውጪ ለሁለት ሳምንታት የመጡ ባለሙያዎች አሉ። ስለዚህ ኩላሊት ሊሰጥ የሚችል ቤተሰብ ካለ ሕክምናውን ማካሄድ እንችላለን። ዶክተር ምን እያልክ ነው? እኔ ምን እሰራለሁ? ይህን ኩላሊት ለምን አታዛውሩለትም ዶክተር? ምንም እኮ ጊዜ መስጠት አያስፈልግም። አዝናለሁ ወይዘሮ አለም፣ ያን ማድረግ አልችልም። ማለት ምን ማለት ነው? እርስዎ የስኳር ህመምተኛ ነው። ከእርሱ ላይ የኩላሊት መቀለ አይቻልም። በተለይ ደግሞ ለወደፊት ሊከሰት የሚችለውን ችግር ለመቀነስ ከታማሚው ጋር የቅርብ የደም ትስስር ያለው እህት፣ ወንድም ወይም ልጅ ቢሆን ይመረጣል። ጊዜ የለንም ወይዘሮ አለም፣ መፍጠን ይኖርብዎታል። ሄሊ፣ አባትሽ ኩላሊት የሚሰጠው ሰው ያስፈልግ። እኔ ደግሞ የስኳር ታማሚ፣ በዛ ላይ ደግሞ እኮ ዶክተሮቹ ከእሱ ጋር የደም ትስስር ያለው ሰው ቢሆን ይመረጣል። አቶ ተሻለ ግራ ግብት እኮ ነው ያለ። በጣም ሳንቾን እንዳለ ሳንቾ እዚህ ሀገር የለም። እንግዲህ ያው ያለችው ሄለነች። አዎ ልጅ፣ አባትሽን ህይወቱ ልታተርፍ ይገባል። አባትሽን አድኘው ልጅ። ጋሽ እንዴት ነው የምታስበው? ማሚ በእግዚአብሔር ምን አይነት ሀሳብ ነው የምታስቡት እንዴ? እኔ እኮ ሴት ልጅ ነኝ፣ ገና ማግባት መውለድ ይጠበቅብኛል። ሳንቹን ጠብቁና እሱ ውስጥ እንዴ! በእግዚአብሔር ማሚ፣ እኔ ብፈራለሁ። በዛ ላይ በስማ እና አባትሽ ሙት የኔ ናስበ እንዳንድ አይን ብሌ ነው የሚያይሽ እኮ ልጁ ነሽ። ማሚ አውቃለሁ እኮ፣ እንደ ክፋት አትውሰጅብኝ፣ ግን እኔ እፈራለሁ በእግዚአብሔር። እንዴ አባትሽ አይናችሁ እያየ ይሙት ልጅ። ትልልቅ እህትና ወንድሞች አሉት ይውሉት። ይኸውልሽ ማሚዬ፣ እነሱ ከክፍለ ሀገር ይጠሩና እነሱ ይስጡት። በቃ እነሱ ከክፍለ ሀገር ተጉዘው እዚህ እስኪመጡ ድረስ እሱ ሬሳ ይውጣ ይሙት። እኔ አላደርገው። አባቴ ኩላሊት የሚሰጠው ሰው ያስፈልጋል። እኔ ታውቃለህ፣ ከልጅነቴ ጀምሮ ኩላሊት የለኝ። ይህን የሚያደርግ ሰው ግን ካልተገኘ መሞቱ ነው። አንተ አለህ ኩላሊት? ክፍለ ሀገር ያሉ ወንድሞቹ ጋር ደውዬ ነበር። በአንድ በሁለት ቀን ውስጥ ይደርሳሉ ብዬ አስባለሁ። ወይዘሮ አለም፣ በዚህ ጉዳይ ላይ እኮ ዳግም መጨነቅ ያለብን አይመስለኝም። ማለት ዶክተር? እባክህ ዶክተር፣ ሌላም የተፈጠረ ችግር አለ? ወይዘሮ አለም፣ የኩላሊት ንቅለ ተከላው እኮ በተሳካ ሁኔታ ተጠናቋል። እንዴት ዶክተር? ኧረ ዶክተር፣ እውነትን ነው ዶክተር? ዶክተር ብዬ መናገር እንደምችል አላውቅም። ዘኔ ኩላሊት ስለተቀየረ መንቀሳቀስ እንደማይፈልግን ዶክተሩ ነግሮኛል።
ሳንቾን ተማደን ዘጆ ስላልነቀኩ ሳንቾማ አጉቱ ጋር ለሰመር ሄደ አይደል እንዴ? የለኔ ነች ዘን ያሁን ይሄ ምን ያደርጋል? ዝም ብለን እግዚአብሔርን ብናመሰግን አይሻል? አደረማን ነው ለኔም ግራ ገብቶኛል። አንድ ማንነቱ እንዲታወቅ የማይፈልግ ሰው ነው እንዴ? የክምናው ጩን ሸፉን ኩላሊቱን ለግሶ ደሙ እኮ ዘን የቤተሰቡ አባል ደሙ እንደሆነ ማስረጃ አቀርባል። አሸነፍከኝ ምን ያ አሸነፍከኝ። ዘኔ እስኪ ድልኝ አቶ ተሻለ ዶክተር ጥራልኝ እባክህ። ምንድን ነው ማለት ያለፈ ነው በቃ ንሂድ በቃ ንሂድ። ጊዜው ሲፈቅድል እውነቱን አውጅ አሸንፈኛል ይቅር በለኝ ልጄ ፍቅርህን ብገፋም ባላውቅም ቀርቤ ያብራኬ መሆንክን ያውቀው ነበር ልቤ። በአባት ፍቅር ማጣት ምንም ብትጎዳ ህይወት ሰተኸኛል ቆኛለው ባለዳ ሁሉ ነገሬን ጓደኛ ወዳጅ ሁሌም መካብ ነ የበኩር ልጅ ሁሌም መካብ ነ የበኩር ልጅ።